እንኳን ደህና መጣችሁ። እንግዲህ ዘንድሮ የሴቶች ሩጫ 19ኛ ጊዜ ሊደረግ ነው። እንግዲህ ይህ ውድድር ከተጀመረበት ጀምሮ የብዙ ሴቶች መነቃቂያ፣ የብዙ ሴቶች መሰብሰቢያ ውድድር ሆኗል። እሺ ውድድሩ ነው እንግዲህ እኔም እንግዲህ በዚህ ውድድር ላይ በ5000 ሜትር በኦሎምፒክ በዓለም ሻምፒዮና የብዙ ውድድሮች ባለቤት እንደመሆኔ ይህ ውድድር ከመጀመሪያው ጀምሮ አምባሳደር መሆኔ ለእኔ በጣም ትልቅ ቦታ አለው። ሴቶችን ማበረታታት፣ ለሴቶች አርያ መሆን፣ መደገፍ በጣም መታደል ነው። እንግዲህ ዘንድሮ ውድድራችን ለ19ኛ ጊዜ ይካሄዳል። 18ቱን ዓመታት ከ4000 እስከ 15000 ደርሰን ነበረ። ዘንድሮ በአምና በኮሮና ምክንያት ውድድሩ ቢቀንስም ዘንድሮ 10000 ተወዳዳሪን ለማሳተፍ ዝግጅት ጀምረናል። እንግዲህ ሁላችሁም ለምታደርጉልን ትብብር፣ ለምታደርጉልን እገዛ ሁሉንም እናመሰግናለን። በተለይ በዚህ ዓመት ስፖንሰር የሆኑንን ሳፋሪኮምን፣ ሌሎችንም እናመሰግናለን። እንግዲህ ሁሉንም ነገር በዶክመንተሪ ላይ ተናግሬዋለሁ። እንግዲህ ሴቶች ለውድድሩ የተወሰነ ጊዜ ስለቀረን ልምምዳችሁን አድርጉ። መልካም ጊዜ ላለው አመሰግናለሁ።